ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለቸሩ መድኃኔ ዓለም ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስቦ ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ አላቆየን። ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ቸሩ መድኃኔ ዓለም ለዝክረ ስምከ መድኃኔ ዓለም ሆይ ምስጋና የሁልጊዜ ተግባራቸው የሆነ ሰማያውያን መላእክት ምድራውያን ጻድቃን ሰማዕታት ተመራምረው ለማይደርሱበት ለስም አጠራርህ ሰላም እልሃለሁ። ፈጣሪዬ ክርስቶስ ሆይ በሞትህ ሞትን ታጠፈው ዘንድ ከርቤ የተቀላቀለበትን መራራ ሐሞትን ስለ እኔ ሕይወት የጠጣህ ያቀረብኳትን አነስተኛ ምስጋና መባ በቸርነት ተቀበል። ለስርዓተ ርስከ መድኃኔ ዓለም ሆይ እኛንም ስለ ማዳን መከራን ለመቀበል ዘንበል ላለው ርስህና ስርዓተ ርስህ ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ ከሰማይ ሰማያት ወርደህ ከድንግል ማርያም ተወልደ በስጋ በኤሲ በሕፃን አርያ በተገለጽክበት ወራት እናታችን ሔዋንን ያሳተ ከኤሲ ዲያብሎስ ፈራ፣ ደነገጠ፣ በሐዘን ተዋጠ። ለገጽከ መድኃኔ ዓለም ሆይ ከሁለቱ ቅናብርቶች ጋራ ለሚያንባርቀው አመፀኛንና ከዳተኛን በማስደንገጥ ብቻ ለሚያርበደብደው ለገጽ ግርማ ሰላም እልሃለሁ። ፈጣሬ ክርስቶስ ሆይ የኃጢአትን ማዕበል ባህር እንደምትገስጸው መጠን አቤቱ ከገሃነም እሳት ከመቃጠልና ከሲኦል ትላ ትል ቁንጥጫ በቸርነትህ አድነኝ። እሳቱ የማይጠፋ ትሉ የማያንቀላፋ እንደ ጋለ ብረት እንደተሳለ ምሳር ነውና ለአይነቲከ መድኃኔ ዓለም ሆይ የቅዱሳንን ጥሪ ለሚሰማ እዝንህና ድሆችን ለሚመለከት አይኖችህ ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ በላይ በዘበነ ኬሩቤል ተቀምጠህ የባሮችን ጥልቀት ትመለከታለህ። አቤቱ ሰውነቴን ከሰይጣን ፈተና ከአመፀኛ ከተንኮለኛ አድናት። አቤቱ ባህሩን አድርቀህ ደረቁን ሳር የምታለመልም ክህሎት ያለው አሸናፊ አምላክ ነህና ለመላእክቲከ መድኃኔ ዓለም ሆይ ሕማመ ተጾፋነ ለመቀበል ለተዘጋጁ ጉንጮችህ ሰላም እልሃለሁ። ሕሊናን ደስ ለሚያሰኙ አጽናፍህም ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ አቤቱ ሰራዊተ መላእክት እየተንቀጠቀጡ በፊትህ የሚቆሙ አንተ በቀያፋና በሐና አደባባይ ቆምህ። አቤቱ የእኔ ጥፋት በአንተ ዘንድ ተፈላጊ አይደለምና እንደሰማሁትና እንደማውቀው በመስቀል ቤዛነት አድነኝ። ለአፍከ መድኃኔ ዓለም ሆይ አቤቱ እንደ ከረመ የወይን ጠጅ የሐሞትን መራራነት ላጠጣም አፍህና አከናፈርህ ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ አቤቱ አምላካዊ ታምራትን ለማድረግ ስልጣን በአንተ እጅ የተያዘ በመሆኑ ዳግም በምትመጣበት በዚያች ዕለት ኅሩዕ እምንየ የምትለውን የፍርድ ውሳኔ እንዳታሰማኝ በቸርነትህ እማጸናሃለሁ። ለአስናኒከ መድኃኔ ዓለም ሆይ በቀራኒው አደባባይ በመስቀል ላይ ሳለህ አስቀድሞ ስለ ዓለም ነፃ መውጣት የሰበከ አንደበትህንና መለኮታዊ አስናኖችህን ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ ቃልህ የማይታበል የማይለወጥ ነውና መልአከ ሞት ነፍሴን በፊትህ ባቆማት ጊዜ አቤቱ ገጸ ምሕረትህን አትመልስብኝ። ለቃልከ መድኃኔ ዓለም ሆይ አባቶ ይቅር በላቸው በማለት በታላቅ ቃል በመስቀል ላይ ለተናገርከው ቃልህ ሰላም እልሃለሁ። በመስቀል ላይ በሰቀሉህም ጊዜ ጎንህን በጦር በወጉህም ጊዜ አንዳችም የተቃውሞ ትንፋሽ ላልተነፈሰ እስትንፋስህም ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ ከዚያ እስከዚህ ድረስ የሰራሁትን ኃጢአቴን ይቅር በል። አቤቱ ቅዱስ ስጋህ በለሁ ቅዱስ ደምህንም ከጠጠው በኋላ ነፍሴን ጥፋት እንዳያገኛት በፍጹም ትጋት ደጅ ጠናለሁ። ለጉርአከ መድኃኔ ዓለም ሆይ ክቡር ልውድ ለሚሆን ጉርአኸ ሰላም እላለሁ። በገመደ እየሳቡ ለጎተቱህ ክሳድህም ሰላም እላለሁ።
ፈጣሪ ክርስቶስ ሆይ በቀራኔው አደባባይ የተሰቀልከው ለሰው ልጅ ድህነት እንደመሆኑ መጠን ስለ እናት ስለ ድንግል ማርያም ብለህ ምሬሃለሁ፣ ይቅር ብያሃለሁ በለኝ። ከአንተ በቀር ቸር ይቅር ባይ የለምና ለመክፈት ከመድኃኔዓለም ሆይ በጎለጎልታና በቀራኔው አደባባይ ርዕወተ መስቀልን ተሸክመው ለተንገላቱት መክተፈትህ ሰላም እልሃለሁ። ዙፋኑን በዘባነ ኬሩቤል ላዘጋጀ ዘባንህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ በቀል የሌለብህ አምላክ እንደመሆነ በቅዱሳኖች በወዳጆች አማላጅነት እማጸናሃለሁ። ስማቸውን የጠራ እምርላችኋለሁ ስትል ቃል ኪዳን ገብተህላቸዋልና ለእንግድአከ መድኃኔዓለም ሆይ የአዳምን ዘር ለማዳንና በጠቅላላ ለዓለም ቤዛ ለመሆን ሕፃውንተ መስቀልን ለታቀፈ ክንድህና ደረትህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ ለሰውነቴ መልካሙን የረፍት ጊዜ ስጣት። አቤቱ ሰውነቴን ነፍሴን ማጸሯ ነፍሴን የሚጻረሯ ጥላቶቼ ሁሉ የሚያደርጉትን አያውቁምና አባቶ ይቅር በላቸው ብለህ እንዳስተማርከኝ ይቅርታ ታደርግላቸውም ዘንድ እማጸናሃለሁ። ለአውዳዊከ መድኃኔዓለም ሆይ ለቤዛ ዓለም ስትል በፈሰሰው ደምህ ለተቸነከሩና በደም ለተጠመቁ እጆችህም ሰላም እላለሁ። በሌሊት የሚዘዋወረውን ድንገተኛ ጠላትና በቀን የሚጻረረውን የቀትር ኃይል አጋንንት ለሚዳሽቀው መለኮታዊ ኩርናህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ በበጎ ነገር አስጀምረህ የምታስፈጽም ቸር አምላክ ነህ። አቤቱ ከጎንህ የፈሰሰውን ደም መብረቅ ከላይ ወደታች በተቆለቆለ ጊዜ ድምፅህ ጉርናህ ከምስራቅ እስከ ምዕራብ አስተጋባ። ለኩርናአከ መድኃኔዓለም ሆይ በቅዱስ መስቀል ላይ በተሰቀልክ ጊዜ በግራ በቀኝ ተዘርግተው ለተንሰራፉ ክንድህ ወርችህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ አቤቱ ደዌ መከራ ከሌለበት ተድላ ደስታ ካለበት የኤዶም ገነት አስገባኝ ዘንድ ለምንሃለሁ። ለረሃከ መድኃኔዓለም ሆይ የእናታችን የሔዋንን በደሏን ይቅር ትላትም ዘንድ መከራን ለተቀበሉ መዳፎችህና ዓለማትን ሁሉ በመለኮታዊ ጥበብ ለፈጠሩ አስሩ ጣቶችህ ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ የሀጣንን ነፍስ መጠጊያ ያንተ ነህ። ለአጻፍራ ድከ መድኃኔዓለም ሆይ የአስርቱ ቃላት ኦሪት ትእዛዛት ለተጻፈባቸው ንዑዳን ክቡራን ለሚሆኑ ለእጆችህ አጻፍር ሰላም እላለሁ። ፈጣሪ ክርስቶስ ሆይ ክቡር ዳዊት እንደተናገረው ጥላቶች ዱር ለዱር ተቅበዘበዘ እያሉ እንዳይዘባበቱብኝ በየጊዜው በየሰዓቱ በየዕለቱ ልመናዬን ሳቀርብልህ ፈጥነህ ተቀበለኝ እንጂ ችላ አትበለኝ። ለገቦዋ ከመድኃኔዓለም ሆይ ሐዘን ትካዜን ለሚያስወግድ መለኮታዊ ጎንህ ሰላም እልሃለሁ። በዓለሙ ሁሉ በጭንቅና በመከራ ላይ የሚገኙትን የሚያረጋጋ አምላካዊ ከርስህም ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ መድረቅ መንጸፍ የሌለበት ባህረ ምሕረት እንደመሆንህ የቸርነትህን ቃል መቼ ታሰማኝ ይሆን እያልኩ ሁል ጊዜ አምላኬ አምላኬ እላለሁ። ለልብከ መድኃኔዓለም ሆይ ናዝራዊ የተባልክ ለአንተ ለእግዚአብሔር ነቢይ፣ መንፈሳዊ ለተባልክ ለአንተ ለመድኃኔዓለም ክርስቶስ ልቦና ሰላም እላለሁ። ፈጣሪ ክርስቶስ ሆይ ስለ ትህትና ሕፃን ወአረጋዊ እየተባልክ የምትመሰገን አንተ መስፍኑ በጲላጦስ አደባባይ እንደ ወንጀለኛ ባሪያ የሌዊ የይሁዳ ልጆች የሚሆኑ ካህናት እንዴት ሊገርፉህ ተበረታቱ? አቤቱ ለትዕግስትህም አንክሮ ይገባል። ለኩለያትከ መድኃኔዓለም ሆይ እንደ አጥቢያ ኮከብ በግራ በቀኝ ሆነው ለሚያበሩ ሁለቱ ኩልያቶችህ ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ በአካል ሶስት በባህሪ አንድ እግዚአብሔር እየተባልክ ትመለካለህ። አቤቱ አንተ ክርስቶስ ለሀጣንስ እንኳ ሕይወታቸው ነህና አቤቱ ስንልህ በከንቱ እንዳንጠፋ ጠብቀን። ለህሌናከ መድኃኔዓለም ሆይ ከምስራቅ እስከ ምዕራብ ዳግመኛም ከሰሜን እስከ ደቡብ
በአራቱ ማዕዘን ዓለምን የብርሃን ጸዳለ ለሚያንጸባርቀው ህሌናህ ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ በዘባነ ኬሩቢል ላይ ዙፋንህን ዘርግተህ የተቀመጥክ አንተ ነህ። የአብን ፍቃድን ትፈጽም ዘንድ ከሰማይ ሰማያት ወደዚህ ዓለም የመጣህ አንተ ነህና ክቡር ምስግን አምላክ ነህ። ለአማዊትከ መድኃኔ ዓለም ሆይ የሀጣንን ሰው ውስጣዊ አፋዊ ሰውነቱን ለሚቀድሰው ንዑድ ክቡር ለሚሆን ውስጣዊ ገንዘብህና ለአማውትህም ሰላም እልሃለሁ። ፈጣሪ የክርስቶስ ወይ ከዚህ ዓለም ጥፋትና ጥልቅ ጭቅጭቅና ንዝንዝ ሁሉ አድነኝ። በሰማይና በምድር በባህርና በየብስም ቢሆንም ያላንተ ቸር ሰው ወዳጅም ንጉሥ የለምና ለሀቀወከ መድኃኔ ዓለም ሆይ የሲኦልን በር የነሐሱን መዝጊያ ሰባብረህና ቀጥቅጠህ የብረቱንም ቁልፍ እንደ ስም አቅልጠህ ነፍሳትን ከሲኦል ባወጣህበት ሰዓት መለኮታዊ ዝናር ለታጠቀ ወገብህና ኃይለ አርያምን ለተጎናጸፈ አቀዋጾችህም ሰላም እልሃለሁ። ፈጣሪ ክርስቶስ ወይ መሐሪ ቅርባ ያንተ እግዚአብሔር እንደመሆን መጠን በሚሄድበት መንገድ ሁሉ ቀናውን ጎዳና ምራኝ። የጽድቁንና እውነተኛውንም መንገድ ፈጽሞ ለማወቅ አልችልምና ለአብራኪከ ከሁለት እግሮች ጋር ወደ ብሔረ ሞት በፈለሱ ጊዜ ቅንዋተ ለተጥለቀለቁ ጉልበቶች ሰላም እላለሁ። ፈጣሪ የክርስቶስ ሆይ ቃልህ የማይታበል እውነተኛ አምላክ ነህ። አቤቱ ጌታዬ ሆይ እኔን አገልጋይህን ለመጎብኘት በየጊዜው በመመላለስ ወደ እኔ ና። አቤቱ ጌታዬ አንተ የዓለም ግርማ ሞገሱ ነህና ለሰኮናከ አቤቱ መድኃኔ ዓለም ሆይ ፍጻሜ ፍቅር ወሰላም ለሆነው ተረከዝህም ሰላም እላለሁ። ዓለሙን ለማዳን ከሰማይ ሰማያት የወረድክ አንተ ቸር አምላክ ፈጣሪ የክርስቶስ ሆይ የአርያም ገጽህ ኃይል ስትሆን እንደ ደካማ ሰው ክቡዳን ግዙፋን እፀ መስቀል መሸከም ምንኛ ድካምን መከራን ልትታገስም ቻልክ። ለዚህ ረቂቅ ትህትናህም አንክሮ ይገባል። ለመካሄድ ከመድኃኔ ዓለም ሆይ ያለ በደልና ያለ አበሳ ሰውና መላእክትን የፈጠርክ ሆይ በብረት ችንካር ለተቸነከሩ ጫማዎችህ ሰላም እልሃለሁ። ፈጣሪ የክርስቶስ ሆይ አቤቱ ጌታ መሐሪ ቅርባይቸር እግዚአብሔር እንደመሆነ መጠን በዚያ ቁርጥ የፍርድ ቀን በምትመጣበት ጊዜ ማረኝ፣ ይቅርም በለኝ። አቤቱ በፊትህ እንደኔ ያለ በደለኛ የለምና ለአጻባዊከ መድኃኔ ዓለም ሆይ በለቢሰ ስጋ ለደከሙና ለወዙ ጣቶችህ ሰላም እላለሁ። በጎዳና ላይ በድንጋይ እንቅፋት ላልተሰነካከሉ ለእግሮች አጻፍርም ሰላም እላለሁ። ፈጣሪ ክርስቶስ ሆይ ፍለጋህ ተመራምሮ ሊገኝ የማይቻለው አቤቱ የወዳጅህ የዳዊት መጽሐፍ እንደተናገረው በዚህ ዓለም ስለ እውነት ስለ ጽድቅ የደከመ በወዳኛውም ዓለም የዘላለም ሕይወት እንዳለው አምናለሁ ተስፋም አደርጋለሁ። ለቆመከ መድኃኔ ዓለም ሆይ አይሁዶች ተሰባስበው በቀራንዮ አደባባይ ላቆሙ አካለ ቁመህ ሰላም እልሃለሁ። ፈጣሪ የክርስቶስ ሆይ በግዙፍ ስጋ በተላበሰ አንደበቴ ልመናዬን ሳቀርብልህ አሳልፈ ለጥላት አትስጠኝ። እንዳንተ ያለ ጠቃሚ ዘመድ በቂ ወገን አይገኝምና። ለመልክአከ መድኃኔ ዓለም ሆይ ለጻድቃን ያይደለ ሀጣንን ለማዳን በራሱ ደም ራሱ ለተጥለቀለቀ ስነ መልክህ ሰላም እልሃለሁ። ፈጣሪ የክርስቶስ ሆይ በየጊዜው በነጋ በጠባ ወደ አንተ ገሰግሳለሁ። በመስቀል ላይ ሳለህ አባቶ ይቅር በላቸው በማለት የተናገርከውን የቸርነት የርኅራኄ አስቀድሜ ሰምቻለሁና
በጸአተ ነፍስከ በመስቀል ላይ ሳለህ ልዩ ልዩ አምላካዊ ታምራትንና ሕማማተ መስቀልን ከተፈጸመ በኋላ በገዛ ስልጣንህ ለተፈጸመው ጸአተ ነፍስህ ሰላም እልሃለሁ። ልዩ ማዛ ላለው በድነ ስጋህም ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ ዓለምን ለማዳን በተሰቀልክበት በዚያ ሰዓት እንሆ ጌታ ሆይ ፀሐይ ብርሃኗን ከመስጠት ተከልክሎ ጊዜው ጨለመ፣ ጨረቃም ደም ሆነ። ለግንዘተ ስጋከ መድኃኔዓለም ሆይ ከጽጌረዳ መዓዛ ይልቅ መዓዛ ላለው ግንዘተ ስጋህም ሰላም እልሃለሁ። በኢየሩሳሌም አደባባይ ለሚገኘው መካነ መቃብርህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ ሰይጣናዊ በሆነ በይሁዳ ወገኖች ቅናተ ሞትህ የሕያዋንን ልጆች ባልተቀበሩበት አዲስ የሚሆን በታነጸ የሕንፃ መቃብር ተቀበርክ። አቤቱ ሞት ለማይገባህ ለአንተ ምስጋና ይገባል። ለተንሳየከ መድኃኔዓለም ሆይ የመቃብር ጠባቂ ጭፍሮችን አሸብሮ የጻድቃንን ትንሣኤ በገለጠ ትንሣኤህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ በልዩ ትንሣኤህ ጨለማን አስወግደህ በኋላ በግብር አምላካዊ በዝግ ቤት ገብተህ ደቀ መዛሙርትህን በጦር የተወጋው ጎኔን በችንካር የተቸነከሩ ጅግሬን ተመልከቱ አልካቸው። ለትንሣኤከ መድኃኔዓለም ሆይ ከእንቅልፍ እንደ መንቃት ለሆነ ትንሣኤህ ሰላም እላለሁ። ሰላም እያልኩ ስፍር ቁጥር የሌላቸውን ታምራትህን እናገራለሁ። ፈጣሪ ክርስቶስ ሆይ ለአዳም ልጆች መድህን እንደመሆንህ መጠን የኔን ደካመውን አገልጋይህን ልመና ተቀብለህ አቤቱ ከዚህ እርጉም ከሚሆን ጥላት እጅ አድነኝ። ለእርገትከ መድኃኔዓለም ሆይ በአውሎ ንፋስ በእሳት ነበልባል አምሳለ መንፈስ ቅዱስ ትልክልን ዘንድ በነጎድጓድና በመባርቅት የሰረገላ ዘበአን ለተከናወነ እርገትህ ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ በአንዲት መንግስትህ መንግስቱ ለዘላለም አገዛዙም ለትውልድ ትውልድ ነው እያሉ ሰማያውያን መላእክት በየዕለቱ በየሰዓቱ ያመሰግኑሃል። ለእርገት መድኃኔዓለም ሆይ የቃል ኪዳኑ ስርዓት ለፈጸመ እርገትህና ሁሉን ለማዘጋጀት በኋለኛውም ዘመን አመጣጥህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ ቅድመ ዓለም በጌትነቱ ክብር ከአባት ዘንድ እንደነበረ ወደዚህም ዓለም በአውሎ ንፋስ አምሳለ የላከው እሱ መንፈስ ቅዱስ የኃጢአቴን እሾህ በማቃጠል አቤቱ እሱ ኃይሉን ይግለጽ። አልቦ እመስብአ ከሰው ወገን ማንም እንደኔ ኃጢአት የሰራ በደለኛ የለም፣ እንዳንተም ያለ መሐሪ ቅርባይ አምላክ አይኖርም። ፈጣሪ ክርስቶስ ሆይ ዓለማትን ሁሉ የፈጠር ፈጣሪ እንደመሆነ መጠን በኋለኛውም ዘመን በዓለም ላይ በመፍረድ በምትመጣበት ጊዜ ከጎንህ በፈሰሰው ደም ኃጢአቴን እጠብልኝ። አሜን። አቀረበ ወተረ መድኃኔዓለም ሆይ ለኃጢአቴ ስርየት በጭንቅና መከራ ምስጋና ዘወትር አቀርባለሁ። ፈጣሪ ክርስቶስ ሆይ የሰማይና የምድር ጌታ እንደመሆን እኔ ጎስቋለው አገልጋይ ኃጢአቴን ይቅር ብለህ ማደሪያን ስጠኝ እያልኩ በምለምንህ ጊዜ በዱርም ቢሆን በተራራ ላይ በአስፈላጊ ቦታ ሁሉ በፍላጎትህ መጠን ምግቤን አዘጋጅልኝ። አድምአኒ መድኃኔዓለም ሆይ መሪር የሆነ የሰቆቃ ነገር የምጽፍህ ነኝና በጆሮህ አድምጠህ ቅዱሳን በሆኑ እጆችህ ጽሑፌን ተቀበለኝ። ፈጣሪ ክርስቶስ ሆይ መላእክተ ሊቃነ መላእክተ በመንቀጥቀጥ በፊት የሚቆሙ አንተ በጲላጦስ አደባባይ ቆምክ። አቤቱ አንተ አምላክ ስትሆን ስለ እኛ ጎንህን በጦር ተወጋ። አቤቱ ኦ ሊቃነ ካህናት መድኃኔዓለም ሆይ አቤቱ የካህናት አለቃ ስትሆን እንደ ቀማኛ፣ እንደ አመፀኛ፣ እንደ ወንጀለኛ የራሄል ልጆች የኋሊት ታሰሩት። አቤቱ ፈጣሪ ክርስቶስ ሆይ
ስለኛ ሞትን ተላልፈህ ተሰጠህ። አቤቱዬ ስለኛ በጦር ወግህ። አቤቱዬ ንስሐ ክቡር ስጋህን መሬት ሸፈነው። አቤቱ ኦ ክርስቶስ መድኃኔዓለም ሆይ ኃያላን ሊቃነ መላእክት በፊት መቆም የማይቻላቸው አንተ ልባቸውን እንደ ድንጋይ የጠጠረ ጭፍሮችን በሕዝብ አደባባይ ፊት አቆሙ። አቤቱ ፈጣሪ ክርስቶስ ሆይ ያለ መጓደል እግዚአብሔር ዘሲና እግዚአብሔር ዘግብፅ እየተባልክ የምትመሰገን እየተባልክ የምትመሰገን ዘንድ እግዚአብሔር ነህ። ስለኛ በእንጨት ሰቀሉህ። አቤቱዬ አዲስ በታነጸ መቃብር ጨምረው ቀበሩት። አቤቱ ተማጸንኩ። አቤቱ መድኃኔዓለም ሆይ መጻጸውን መሪር ሐሞት ባጠጡ ጊዜ ሁሉ ተፈጸመ በማለት በዘጠኝ ሰዓት በገዛ ስልጣንህ ነፍስህን ከስጋህ ለለይህበት ጸአተ ነፍስህም ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ የኃያላን ጌታ የፍጥረታትን ሁሉ ፈጣሪ እንደመሆንህ በዚያች ነፍስህ ከስጋህ በተለየችበት ሰዓት የሲኦል ጠባቂዋ እስኪፈራ ሞት እስኪደነግጥም ድረስ መሬት ተናወጠች፣ መቃብራት ተከፈቱ። ተዘከረን እግዚኦ መድኃኔዓለም ሆይ አስቀድሞ ፈያታዊ ዘኢማንን እንዳሰብከው አቤቱ አዳኝ ቤዛ በሚሆን መስቀል አስበን። ፈጣሪ ክርስቶስ ሆይ አቤቱ ቸር ጠባቂ ነህና እንዳይነ ብሌን ጠብቀኝ። አቤቱ እኔን መከረኛውን ሐዘንተኛውን ሰው በምስጋና የወይን ጠጅ አስደስተኝ፣ አረጋጋኝ። ዘአጾሩከ መድኃኔዓለም ሆይ እጅግ ርህን በቸነከሩህ የእኛን መከራ አሸክመውህ በቀራኒው ተራራ ላይ አቆሙህ። ማቆም ሰላም እላለሁ። ነገር ሊናገር ክህሎት ይኖረዋል። ፈጣሪ ክርስቶስ ሆይ አቤቱ ተመልከ ጸድቅ ምሳሌው ካህን ሆይ አቤቱ የመልከ ጻድቅ ምሳሌው ካህን ሆይ አንተ ግን በአንደበቱ መናገር ሲጀምር ባርከው አክብረው፣ በሱም ላይ ቅዱስ መንፈስህን አሳድር። ዘጸወአ እስመከ መድኃኔዓለም ሆይ ስምህን የጠራ መታሰቢያህን ያደረገ እርሱ በዚያ የቁርጥ የፍርድ ቀን ከንቱ ሆኖ አይቀርም። ፈጣሪ ክርስቶስ ሆይ ቅድመ ዓለም የነበርክ ዛሬም ያለህ ለዘላለሙም ጸንተህ የምትኖር አምላክ ስትሆን የታሰሩ አገልጋዮችህን አንተ ታስረህ ፈታሃቸው። በሞትህም ሞትን የሞቱትን ወገኖችህን አስነሳሃቸው። ለሁጡአ ምግባር መድኃኔዓለም ሆይ ሃይማኖትስ እንኳ ቢኖረኝ በጎ ምግባር የሌለኝ አነስተኛው አገልጋይ ማደሪያ ቤት መኖሪያ ቦታዬ ከቅዱሳኖች ጋር ይሆን ዘንድ ፍቃድህ ይሁን። አቤቱ ፈጣሪ ክርስቶስ ሆይ ከከንቱ ሞት አድነኝ። ሁሉ ከንቱ ነው፣ የዚህ ዓለም ንብረት የከንቱ ከንቱ ነው፣ ሁሉም ኃላፊ ጠፊ ነውና። ስብሐተ ለከ አቤቱ በፍጥረቱ ሁሉ አንደበት የምትመሰገን ለአንተ ለመድኃኔዓለም ክርስቶስ ክብር ምስጋና ይገባል። አቤቱ ለተራቆቱት ልብስ የምትሆናቸው ለአንተ ለኢየሱስ ክርስቶስ ክብር ምስጋና ይገባል። አቤቱ ነፍስና ስጋን አዋህደህ በምግባር በሃይማኖት አጽንተህ የምታከብራቸው ለአንተ ምስጋና ለአንተ ለመድኃኔዓለም ክርስቶስ ክብር ምስጋና ይገባል። አቤቱ በመንግስትህ ሽረት በህልውናህ ሞት ህልፈት የሌለብህ ለአንተ ለንጉሱ ክርስቶስ ክብር ምስጋና ይገባል። አቤቱ የቅዱስ አብ አካላዊ ቃል ለዓለሙ ሁሉ መድኃኒት ኢየሱስ ክርስቶስ ወይ ለአንተ ክብር ምስጋና ይገባል ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልን ይቅር እንደምንል። አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።